ሰላም ሰላም፣ እንዴት ናችሁ? ውድ የዩቱብ ተመልካቾች ሁሉ ሰላም፣ እንዴት ናችሁ? እንዴት ቆያችሁልኝ? ስወዳችሁ። ለማንኛውም ያው እንደምታውቀው በሀገራችን ውስጥ ብዙ አይነት ሪያክሽን ቪዲዮዎች የሚሰሩ ብዙ ዩቱበሮች አሉ። ከነዛ ውስጥ አንዱ ለመሆን እኛም እየጣርን ነው። ለዚህ ሁሉ የእናንተ ድጋፍ አስፈላጊ ነው እና ቪዲዮን ላይክ እንድታደርጉልን እንዲሁም ለዚህ ዩቱብ ቻናል አዲስ ከሆናችሁ ዩቱብ ቻናል ሰብስክራይብ እያደረጋችሁ እንድታበርታቱ እየጠየኳችሁ ዛሬም እስኪ አንድ ሁለት ቪዲዮዎችን ሪያክት እናደርጋለን። አብራችሁ እንድትቆዩ አብራችሁ እንድትስቁ እጋብዛችኋለሁ። አብራችሁን ቆዩ። እስኪ በመጀመሪያ ይህን ቪዲዮ ወንዶች ተጠንቀቁ፣ ጉድ እንዳትሆኑ። ያቺ ሆዳማ ፍቅረኛ ምሳ ካልጋበዝከኝ አለች። ኪሴ ውስጥ ደግሞ 50 ብር ያለ ምን እንደማደርግ አላውቅም። እሷን ደግሞ ታውቃታለህ፣ በቃ ጭፍጭፍ ነው የምታደርገው። ምን ይሻላል? እንደዛ አላርግ። እሺ እሺ ብራዘር። እሺ እናትዬ። ወይ ወንድም የለሽም? አለኝ። ስለ ወንድ ልጅ አምላክ በእናትሽ ቅበሪኝ እባክሽ። ምንድን ነው የምፈልገው ነው? ይኸውልሽ አሁን ፍቅረኛ ትመጣለች እና እናንተ ጋር እዚህ ሆቴል ምንም የለም። እሺ ምንም ምግብ የለም። ምንም ምግብ ብጠይቅሽ የለም ቢያት ገና እኮ አለ ችኛ አለ። አሁን ምግብ የለም፣ መጀመሪያም የለም። የለም አይደል? የለም። በኋላም እንደዚሁ። እሺ በቃ ደራሽ ትብብር ነው እባክሽ። እሺ ፍቅርዬ ፀሐዩ እንዴት ይሞቃል? አምርቦኛል። እርቦሃል አይደለ? አራበም አምርቦኛል። እንብላ ምግብ የሆነ ነገር። ወይ እን ምን አለ ፈልገሽ ነው? ጭቅና አለ? ጭቅና ጠዋት አለቀ። የለም። ቅቅልስ? ቅቅል አለ? ቅቅል የለም። ኦኬ ቅቅልም የለም። እሺ ጥብስ? ጥብስም የለም። መኮረኒ እንትን ያ የለም። እሱ ፓስታ? ፓስታም የለም። ምንም ነገር የለም። ምንድን የሚሻለው? ምንም ነገር አውቃለሁ እኔ። ምን አይነት ሆቴል ነው? በቃ ቴንክ ዩ አመሰግናለሁ። በቃ እሺ ችግር እንዴት? ምንም አይኖር። ምንም ምግብ ምንም ምግብ ቆይ ቤቢ ምንም ምግብ ምንም ምግብ ሲጀምር ምንም ይቀራል። ምን አይነት ነገር ነው ደግሞ? እኮ ወይኔ ፍቅር እኮ ዛሬ እኮ ደሞዝ ወጥቶ እንደው ምሳ አልጋብዝ እኮ ነበር አመጣጤ አመጣጤ እኮ ምሳ አልጋብዝ ነበረ። ምንም ነገር የለም እኮ ነው የሚሉኝ። እሺ በቃ አሁን በአንቺ ብር ነበር ልትጋብዥኝ ነበር? አዎ ደሞዝ ወጥቶ ምሳ አልጋብዝ እኮ ነበረ። ምን ያደርጋል ግን ምንም ነገር የለም። ተባላሽ አባት። አሁን ለመናገር እንዲያን ነገር በተለይ ወንዶች ታውቃላችሁ፣ ወንድ ላይ ብዙ ጊዜ ያጋጥማል። ያው ምን ይደረጋል አንዳንዴ ያጋጥማል። እስኪ ለማንኛውም አሁንም ቀጣይ ቪዲዮ አይተን እንመለስ። ስንት አመት ነው? 13 13 ጥርሲያ ስለማዴ ነው። አይኔን አታስቂዋለች ሴትዮ። እሺ ስንት አይክፈልስ? 12 እንደው እንግሊዝኛ ፐርፌክት አይደለሽም እንዴ? ነው ዶሬ ነው ኖ አያም ግን አስራ ሶስት አመት ይኖች ከዛ ትዌልፍ ስትይ ገርሞኛል እንጂ እንዳይደብርሽ እንደዛ ነው። ዋት ሰርቲን ሰርቲን አልሽው? ሰርቲን ለማለት ፈልገሽ ከሆነ ሰርቲን ማለት 30 ና ሰርቲን ማለት 13 እያልሽ እኮ ነው እናት። አስበሻል ግን ወይስ እንግሊዝኛ ላይ አንቺን ፐርፌክት አይደለሽም? እሺ ታው ስንት አመትሽ እንደሆነ ነው የሚገምተው? ብዙ ጊዜ 12 11 12 11 አረ በጣም ፋነሽ። ማሳይሽ ልጅ ደግሞ ስንት አመቷ እንደሆነ ትገምቻለሽ? ኦኬ እሺ እቺ ልጅ ስንት አመቷ ይመስልሻል? እቺ ልጅ ስንት አመቷ? 24 25 እሺ እንደውም ልጆች ያሏት ብላ ትመስላለች። እቺ ነው ሁለት ልጅ ሶስት ልጅ ሳይኖራት አይቀርም። አሮጊት ነች ታስታውቃለች። እሺ አመሰግናለሁ። ኦኬ ሀይ አቡ። ሀይ ተመልሰን መጥተናል። እሺ ያው እስከ ዛሬ ያንቺን አድሚሽን ሰዓት አስጠይቄ አላውቅም ነበር። አስገምቻለሁኝና የገመተችዋ ልጅ እስኪ የእሷንም እድሜ ትገምቻለሽ፣ ያንቺንም ነግሻለሁ ስንት እንደገመተች። ኦኬ ስንት ገመተች? አንቺን 25 24 ምናምን ልጆች ያሏት ምናምን ብላለች። እሷ እና ሳይ እንስት እሷ ያለሽ አቻትና ስንት ነው አለች እድሜ? ያንቺን 25 24 ነው ያለችው እና ልጆች ያሏት እድሜ ስንት ነው ያለችው? እሷ የእሷ 13 አመት ነው ያለችው። እሷ 13 አመቷ? አዎ እኔ 25 አመቴ።
እርግጠኛ ነሽ? እና የልጇን ነው ነገርች? Another one, another one. Okay, ሳም ልጅ አለ ትገርሽኝ ነው? እንዴ? ድፍረቷ በጣም ደስ እንደሚል ገርልኝ። እሺ ስታገኛት እና ስንት ገምቻታለሽ? እንዴ በጣም አሳንሻት 19 18 እኛ ዜግነታችን ቀይራለን 19 18 በጣም ልጅ ከሆነች እሺ በአንቺ በእድሜዋ አሁን ነች ብሽ የምትገምቸው ስንት ነው 19 አይ የሰው ልጅ ይሄን ያህል ራስ ወዳድ ነው ቆይ እኔ ጥያቄ ልጠይቃቸዋን ሴቶችን በተለይ ማለት ቆይ ምንድን ነው ከዲም ጋር ያላችሁ ነገር ለምን ነው የምትቀንሱት ፈጣሪ እንደሰጣችኋል ምን እንደው ለምን መቀነስ አስፈለገ የሰጣችሁ ያላ እውነቱን ብታወሩ ምንድን ነው የሚጎላችሁ ወይስ እውነቱን ካላወራችሁ ምክንላችሁ ሰው አለ ወይስ ፈጣሪ ይህንን አይቶ እንዲቀንስላችሁ ፈልጋችሁ ለማንኛውም አስቡበት ሴቶች እስከ መጨረሻው ስለተከታተላችሁ እናመሰግናለን በሌሎች ቪዲዮዎች ሌላ ጊዜ በሰፊው መጣለን የመጀመሪያ ቀን ስለሆነ ነው ያው ተፍጭ ስለነበረ እና ሰብስክራይብ ላይክ ማድረግ እንዳይረሳ ስለተከታተላችሁ አመሰግናለሁ ባይ ባይ